አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ታዳሚያን የቀጥር የመረጃ ሰዓታችን ተደርሷል። መሐመድ ንጉስ አብዱና ሐሰን አሰፋ መረጃዎችን ወደ እናንተ እናደርሳለን። በወቅታዊ ጉዳዮች ላይም መጠነኛ መረጃዎችን እንደዚሁ ለእናንተ እናካፍላለን። በዛሬው ዕለት በዝርዝር የምንመለከታቸው አበይት ጉዳዮች ወደ እናንተ እናደርሳለን ማለት ነው። በኢትዮጵያ ከቀን ወደ ቀን እየተባባሰ የመጣው የኮሮና ቫይረስ ዕለታዊ መግለጫም ወደ እናንተ እናደርሳለን ማለት ነው። ሌላው ደግሞ የፌዴራል መጅሊስና ተቃዋሚው የፓርላማ አባል ስለሱ የምናደርሳቸው መረጃ ይኖራል። ኢቢሲ ባሰራጨው ዘገባ ይቅርታ መጠየቅ እንዳለበትም ተጠቁሟል። በኮቪድ-19 ምክንያት በአሜሪካ ኢትዮጵያውያንና ኤርትራውያን ላይ የጾታ ጥቃት ተባብሷል። ይህንንም በስፋት እንዳስሰዋለን። በሌላ መልኩ ደግሞ አሁንም በአዲስ አበባ የኮሮና ቫይረስ ከቀን ወደ ቀን እየተሰራጨ መጥቷል። መልካም እንግዲህ በትናንትናው መረጃችን የተሰጡ ኮሜንቶች አሉ። ጀዛኩምላ ኸይረን ቢላሎች ያ ጀማዓ ላይክ እና ሼር አድርጉ። ይህን ተመልካቹና የላይክ ቁጥሩ አይመጣጠንም እባካችሁ የሚል ኮሜንት አስፍሯል። እንደዚሁም አንቻሮ የተባለ ተከታያችን የትግላችን ውጤት ነው፣ በማንም በጎ ፍቃድ አይደለም የተሰጠን፣ መመስገን ያለበትን እናመሰግናለን። ይህ ብዙም ሊያስቦርቀን አይገባም። ጆሃርን ከጨዋታ ውጭ ለማድረግ የሚሸረበው ሴራ ይቆም። የጠቅላዩ አወያይ በማስረጃ አይደል እንዴ የሃይማኖት ጦርነት ነጋሪት የሚጎስመው ጆሃር ከተንኮለኞች ሴራ አላህ ይጠብቅህ ብላለች። እዚህ በይናት ዙበይዳ የተሰኘችው ተከታያችን በርካታ ኮሜንቶች ሰጥተውናል። አድማጭ ተመልካቾቻችን ለኮሜንቶቻችሁ እናመሰግናለን። እሺ ሐሰን፣ አሁን ወደ ትናንቱ ጥያቄና ወደ አሸናፊው እናመራለን ማለት ነው። የትናንቱ ጥያቄ ምን ነበር መሰለህ? እስልምና ጉዳዮች ጠቅላይ ምክር ቤት የት ይገኛል የሚል ነው። እስኪ አሸናፊውንና የት እንደሚገኝ ለአድማጭ ተመልካቾቻችን። መልካም እንግዲህ ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚገኘው ፌዴራል መጅሊስ ጦር ኃይሎች አካባቢ ነው። አሸናፊዋ ሳኒ ነች። ሳኒ ቲዩብ ትሰኛለች። ሳኒ ቲዩብ ተከታያችን ስላሸነፈሽ ደስ ብሎናል፣ እናመሰግናለን ስለተሳትፎሽ። ዩቲዩብ ቻናላችንን ሰብስክራይብ በማድረግሽና እዚህ ጥያቄ ላይ በመሳተፍሽም እናመሰግናለን በድጋሚ። አድማጭ ተመልካቾቻችንም የአሸናፊዋን የሳኒ ቲዩብ በስክሪኑ ላይ የምትመለከቱትን አድራሻ ላይክና ሼር በማድረግ ሸልሙልን። እናንተም እንግዲህ ዩቲዩብ ቻናላችንን ላይክ እና ሼር ሰብስክራይብ ማድረግ አትዘንጉ። እሺ አሁን በቀጣዩ ወደ ኮሮና መረጃ እናልፋለን ማለት ነው። በዛሬው ዕለት በ24 ሰዓታት ውስጥ የተከናወነው የላቦራቶሪ ምርመራ የኮሮና ቫይረስ የተያዙ ሰዎች ቁጥር ተገልጿል ማለት ነው። እሺ ሐሰን እስኪ ወደዛ እናምራ። ባለፉት 24 ሰዓታት ውስጥ በተደረገው 5709 የላቦራቶሪ ምርመራ 245 ሰዎች የኮሮና ቫይረስ እንደተገኘባቸው ነው የጤና ጥበቃ ሚኒስቴር ባወጣው ዕለታዊ መግለጫ ያመለከተው። በአጠቃላይ በሀገራችን በቫይረሱ ምርመራ የተገኘባቸው ሰዎች ቁጥርም 2915 ደርሷል ማለት ነው። መሐመድ አዎ፣ በዜግነትም ሁሉም 141 ኢትዮጵያውያን ሲሆኑ 4 የውጭ ሀገር ዜጎች ናቸው። ቫይረሱ በምርመራ የተገኘባቸው 190 ሰዎች ከአዲስ አበባ፣ 17 ሰዎች ከኦሮሚያ ክልል፣ 16 ሰዎች ከሶማሌ ክልል፣ 15 ሰዎች ደግሞ ከትግራይ ክልል እንዲሁም 4 ሰዎች ከደቡብ ክልል በሌላም ደግሞ 3 ሰዎች ደግሞ ከአማራ ክልል መገኘታቸውም ተረጋግጧል ማለት ነው። አዎ እንግዲህ በእድሜ ክልል ደረጃም ስናይ ከ1 እስከ 85 ዓመት ውስጥ እንደሚገኙ ነው የተመለከተው። የኮሮና ቫይረስ ዕለታዊ መግለጫ እንደሚለው እንግዲህ ይህ ከፍተኛው አሃዝ ነው ዛሬ የተመዘገበው። በህብረተሰቡ ውስጥ ባለው የቫይረስ ስርጭት ምክንያት ቫይረሱ የተገኘባቸው ሰዎች ቁጥር ከእለት ወደ እለት በከፍተኛ ፍጥነት እየጨመረ ነው ብሏል መግለጫው። በመሆኑም እኛ ወይም የምንወደው ሰው ቀጥሎ በቫይረሱ የሚያዝ ሰው ሊሆን እንደሚችል በመገንዘብ ከመቼውም ጊዜ በላይ ጥንቃቄ እናድርግ ብሏል የጤና ጥበቃ ሚኒስትር። አዎ ከኮሮና ቫይረስ ጋር በተገናኘም የ7 ሰው ኢትዮጵያውያን ህይወትም አልፏል። በአጠቃላይም በሀገራችን በቫይረሱ የተገኘባቸውና ህይወታቸው ያለፉ ሰዎች ቁጥር ደግሞ 47 ደርሷል። በህልፈት ህይወታቸው የተሰማንን ጥልቅ ሀዘን እየገለጽን ለቤተሰቦቻቸው መጽናናትን እንመኛለን። ህይወታቸው ያለፈ ሰዎች ዝርዝር ሁኔታ ደግሞ እንደሚከተለውም ቀርቧል። አዎ እንግዲህ ህይወታቸው ያለፉት ሰዎች የመጀመሪያው አዲስ አበባ ነዋሪ ሲሆን የ75 ዓመት እድሜ ነው ያለው። በህክምና ማዕከል ውስጥ
ያለ ሕክምና ሲከታተል በምርመራ ቫይረሱ እንደተገኘበት የታወቀ ነው። ሌላዋ የአዲስ አበባ ነዋሪ ነች፣ እንዲሁ የ70 ዓመት ሴት ነች። የአስክሬን ምርመራ በቫይረሱ እንደተያዘች ተረጋግጧል። ቀጣዩ ሶስተኛው የአዲስ አበባ ነዋሪ ነው፣ የ80 ዓመት ዕድሜ ክልል ውስጥ የሚገኝ ነው። በአስክሬን ምርመራ ቫይረሱ እንደተገኘበት የተረጋገጠ ነው። አዲስ አበባ ቀጣይ የ29 ዓመት ወጣት ሴት በአስክሬን ምርመራ ቫይረሱ እንደተገኘባት ተረጋግጧል። አምስተኛው ሟች ወንድ የ45 ዓመት በአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ እንደተገኘበት የተረጋገጠ ሲሆን ስድስተኛውም ሴት የአዲስ አበባ ነዋሪ ነች። እንግዲህ ሁሉም ሟቾች የአዲስ አበባ ነዋሪ ናቸው። የሴት ነች፣ የ85 ዓመት በአስክሬን ምርመራ ቫይረሱ እንደተገኘባት ተረጋገጠ። የመጨረሻዋም ሰባተኛዋ እንዲሁ ሴት ነች፣ የ21 ዓመት ወጣት በአስክሬን ምርመራ ቫይረሱ እንደተገኘባት የተረጋገጠ። አዎ ሀሰን፣ ሌላው ደግሞ ምንድነው ለየት የሚያደርገው ሰባቱም ከአዲስ አበባ መሞታቸውና እንዲሁም 4 ሴቶችና 3 ወንዶች ናቸው። አንዱ ብቻ ነው በሕክምና ማዕከል ቆይቶ ህይወቱ ያለፈው። ሌሎቹ ደግሞ በአስከሬን ምርመራ ቫይረሱ የተገኘባቸው መሆኑም የጤና ጥበቃ ሚኒስቴርም አስታውቋል ማለት ነው። አዎ ጥንቃቄውንም አጽንኦት ሰጥቶበታል የጤና ጥበቃ ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት። በያለንበት ሁላችንም ራሳችንን እንጠብቅ፣ ወገኖቻችንን እንታደግ። ራሳችንን ስንጠብቅ ለሌላው እያሰብን ነው ማለት ነው። ወደ ሌሎች መረጃዎች እንለፍ። ትናንትና እንግዲህ የተለያዩ ወቅታዊ ጉዳዮች ተከስተዋል። በተለይም በዋናነት ህዝብ ሙስሊሙን ሲያነጋግሩ የነበረው ክስተቶች ናቸው የተከሰቱት። የመጀመሪያው ክስተት የኢፌዴሪ ህዝብ ተወካዮች ምክር ቤት የፌዴራል መጅሊስ ማለትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በአዋጅ ለማቋቋም የቀረበለትን ምክረ ሀሳብ በአንድ ድምፅ ተቃውሞ እንዳጸደቀው ነው መሐመድ። ይህን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም በአዋጅ የተረጋገጠ ህጋዊ ሰውነትም እንዲሰጠውም ተችሏል ማለት ነው። እንግዲህ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ህጋዊ ሰውነት የሚሰጠው አዋጅ መውጣትን ባለፈው ሳምንት በነበረው የህግና የፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ስብሰባ ላይም ተቃውሞ ያሰሙ የነበሩ አንድ የፓርላማ አባል ነበሩ። በትናንቱም የፓርላማ ውሎ ላይ በግልጽ የተቃወሙት ብቸኛ የፓርላማ አባል የሆኑት የህወሓት አባል አቶ ካሳ ጉግሳ ይባላሉ። ያው አቶ ካሳ እንግዲህ በተደጋጋሚ የመጅሊስን ህጋዊ ሰውነት የማግኘትና በአዋጅ የመቋቋም ጉዳይ ሲቃወሙ ቆይተዋል። መቃወም ግን መብታቸው ነው። ግን የተቃወሙበት ምክንያት እና ያብራሩት ነገር አሳማኝና ተገቢ ያለመሆኑ ነው ብዙዎችን ሲያነጋግር የነበረው መሐመድ። እንግዲህ ቀደም ሲል እንደጠቀስነው በምክር ቤቱ የመጅሊሱ ህጋዊ ሰውነት መስጠቱን የተቃወሙት ብቸኛው የምክር ቤት አባል ሳይጠቀስ መታለፍ የሌለበት የህወሓት አባል ናቸው። አቶ ካሳ ጉግሳ ይባላሉ። ከጅምር እስከ ፍጻሜው በመቃወም ጸንተው ነው ያጠናቀቁት። የህወሓት አባል የሆኑትና የምክር ቤቱ ቋሚ ኮሚቴ አባል አቶ ካሳ ረቂቅ አዋጁን ለምክር ቤት ለማቅረብ የመጨረሻ ስብሰባ ቋሚ ኮሚቴው ሲካሄድ ምን ሲሉ ነበር የተቃወሙት? እስቲ መሐመድ። ሀገሪቱ አሁን ባለችበት ፈታኝ ሁኔታ ረቂቅ አዋጁን በችኮላ እንዲጸድቅ ለምን ተፈለገ? ጉዳዩ የሃይማኖት እስከመሆን መጠን ጥንቃቄ ያስፈልገዋል። በችኮላ ሳይሆን ሰፊ ጊዜ ተወስዶ ሊታይና ሊመከርበት ይገባል። በኮሮና ወረርሽኝ ምክንያትም በረቂቅ አዋጁ ላይ ሀሳብ ያላቸውን የህብረተሰብ ክፍሎች በግልጽ ጠርተን ሀሳባቸውን አላዳመጥንም። በረቂቅ አዋጁ ላይ ተጨማሪ ሀሳቦች ይካተታል ያሉት 216 ሰዎች በፊርማቸው አስደግፈው ያቀረቡትን ሀሳብም አልተመለከትነውም። ረቂቅ አዋጅ ሲወጣ ይመለከተናል የሚሉ ወገኖች ሁሉ በነጻነት ሀሳባቸውን ሳናዳምጥ የቀረበውን ረቂቅ ብቻ ተቀብለን በችኮላ ለምክር ቤቱ እንዲቀርብ ማድረግ አግባብ ባለመሆኑ ረቂቅ አዋጁ ሰፊ ጊዜ ተወስዶ እንዲታይ እናቆየው የሚል ሀሳብ መዘርዘራቸውን እንደዚህ የሚል ሀሳብ ነበር የሰነዘሩት። በተጨማሪም አቶ ካሳ ረቂቁን በማዘጋጀት ከፍተኛውን ሚና የተጫወቱት የህግ ባለሙያዎችና የመጅሊሱ አመራሮች ከቋሚ ኮሚቴው ጋር ባካሄዱት ውይይት ላይም የእስልምና ሃይማኖት በአረብ ሀገር ሲመሰረት አማኞች በስደት ወደ አክሱም ከመጡበት ጀምሮ ነው እውቅና ያገኘው ሲሉ የሃይማኖቱን ታሪካዊ ዳራ አጣቅሰዋል። አሁን ህጋዊ እውቅና የሚለው ግን አይገባኝም ሲሉ ሀሳብ መሰንዘራቸው ነው የተገለጸው። ዛሬም ትላንትም እንግዲህ የምክር ቤቱ አባላት በሙሉ ድምፅ ድጋፋቸውን ለረቂቅ አዋጁ ሲሰጡ
ብቸኛው ተቋሚ አቶ ካሳ እንደነበሩ ነው የተገለጸው። መሐመድ ወደ ሌሎቹ ዕለታዊ መረጃዎቻችን እንለፍ። ሌላው ከዚሁ ጋር ተያይዞ በርካታ እንትኖች ትናንትና ከተከሰተው ክስተት በማህበራዊ በመንግስት ሚዲያ ላይ የተሰጠ አስተያየት ነበር በአባይ ጉዳይ ጋር በተያያዘ። ይሄ ምንድነው? በአባይ ጉዳይ ላይ ያለማንም ደጋፊ በራሳቸው ተነሳሽነት ከፊት መስመር ተሰልፈው ግብጾች ጋር የሚዲያ ፊልሚያ እያደረጉ ከሚገኙት አንዱ የሆነው ጋዜጠኛ ኡመር ሬዲ ዶክተር አበበ አረጋዊን የግብጽ ተላላኪዎች በመስጂድ ውስጥ አሉ መባሉን እንዳስከፋውም ተነግሯል። ይህም የተባለው በኢቢሲ ዘገባ ውስጥ የተካተተ ነው። ስለሆነም የዶክተር አበበ አረጋዊን በኢቢሲ ያስተላለፉትን መልእክት ምንድነው? የዶክተር አበበን ንግግር ራሴ እስክሰማው ድረስ ምንም ማለት አልፈለኩም ነበር። ከአንድ ሰዓት በፊት በዩቲዩብ ፈልጌ ዜናውን ሰማሁት። እናም ይህን የሚለው እንግዲህ ረዲ ነው፣ ኡመር ረዲ የተባለ ጸሐፊ ነው። ኡመር ረዲ ጋዜጠኛ ነው። በረጅም ጊዜ በዋልታ ኢንፎርሜሽን ማዕከልም በኤዲተርም ነትም የሰራ ነው። አሁን በአሜሪካን ሀገር ነው የሚኖረው። ለመረጃ ያህል ዶክተር አበበ አረጋዊን የግብጽ ተላላኪዎች በመስጂድ ውስጥ አሉ በመባሉ ምክንያት ነው ይህ ጋዜጠኛ የራሱን ሀሳብ ያሰፈረው። ላፍታም እጅግም አናዶኛል። ተናጋሪውም አሰራጩም ስህተት መሆኑን ገልጸው ይቅርታ መጠየቅ እንዳለባቸው አምናለሁ የሚል ስሜት የተሞላበት መልእክትም አስተላልፈዋል ማለት ነው። ከደቂቃዎች በፊት ስሳፈር ይላል ጸሐፊው በገጹ እንደጻፈው በፌስቡክ ገጹ ላይ ነው ያሰፈረው። ወዳጆች ዶክተር አበበ አረጋዊን ይቅርታ መጠየቃቸውን በጠቆሙኝ መሰረት የሚከተለውን ማለት እወዳለሁ። ዶክተሩ በከተማችን በመስጊዶች ውስጥ ብለው በደፈናው በስህተትም ቢሆን የገለጹትን ነገር የትኛው መስጂድ እነማን የሚባሉ ማስረጃው ሴት አለ ብሎ ጋዜጠኛው ሳይጠይቅ ኢቢሲ ይህን ሀሳብ እንደወረደ በማቅረቡ ሌላኛው የከፋ ጥፋት ነው ሲል ጽፏል። የሆነ ሆኖ ዶክተሩ በፌስቡክ ገጻቸው ይቅርታ መጠየቃቸውን አረጋግጫለሁ። ጥሩ ሆኖም በጋዜጠኝነትና በመገናኛ ብዙሃን ህጋዊነት በስነ ምግባር መሰረት ለእንደዚህ አይነት ስህተት ይቅርታ የሚጠየቀው ስህተቱ በተፈጸመበት ተመሳሳይ መንገድ ነው ሲሉም ተናግረዋል ማለት ነው። ይህ ማለት ዶክተሩ ብቻ ሳይሆን ይቅርታ መጠየቅ ያለባቸው ራሱ ሚዲያ ተቋሙ ኢቢሲም ፕሮግራሙን በሰራበት መንገድ በዚህ መልኩ በዚህ ቀን እንዲህ ተብሎ የተገለጸው ስህተት ስለሆነ ታላቅ ይቅርታ ብሎ ማካካስ። እሺ ወደ ቀጣዩ መረጃ ስናልፍ በአዲስ አበባ ከዚሁ ጋር በተያያዘ በአዲስ አበባ የኮሮና ቫይረስ ስርጭት ምን ይመስል እንደነበር እስከ ትላንት ድረስ የወጣውን መረጃ አንዳንድ ነጥብ ለማካፈል ያህል በአዲስ አበባ እስከ ትላንት ሰኔ 4 ድረስ በተደረጉ የላቦራቶሪ ምርመራዎች 1946 ሰዎች የኮሮና ቫይረስ እንደተገኘባቸው ነው የጤና ጥበቃ ሚኒስቴር ያስታወቀው። እንግዲህ በሀገሪቱ የኮሮና ቫይረስ ስርጭት በአዲስ አበባ ከፍተኛውን ቁጥር ይይዛል። በትናንትናው ዕለት ባለፉት 24 ሰዓታት 164 ሰዎች በቫይረሱ ሲያዙ 87 ሰዎች ከአዲስ አበባ መሆናቸውም ተረጋግጧል። እነዚህም የውጭ ሀገር የጉዞ ታሪክ ያላቸው 2 ሰዎች፣ 4 ሰዎች በቫይረሱ ከተያዘ ሰው ጋር የታወቀ ግንኙነት ያላቸው፣ የተቀሩት 81 ሰዎች ደግሞ የውጭ ሀገር ጉዞ ታሪክም ሆነ በቫይረሱ ከተያዘ ሰው ጋር ግንኙነት የሌላቸው መሆናቸውም ተረጋግጧል። እንግዲህ በአጠቃላይ በቫይረሱ የተያዙ ሰዎችን ቁጥር የትናንቱን በክፍለ ከተማ ስንመለከት አዲስ ክፍለ ከተማ 23፣ ቦሌ 3፣ ጉለሌ 14፣ ልደታ 5፣ ኮልፌ ቀራኒዮ 10፣ የካ 8፣ ንፋስ ስልክ ላፍቶ 6፣ አራዳ 8፣ ቂርቆስ 7፣ አቃቂ ቃሊቲ 2። ከዚሁ ጋር በተያያዘ እንግዲህ መሐመድ ከኮሮና ቫይረስ ጋር በተያያዘ ማለት ነው በኮቪድ-19 ምክንያት በአሜሪካ በኢትዮጵያውያንና ኤርትራውያን ላይ የተባባሰ የጾታዊ ጥቃት የተባባሰ መምጣቱን ቢቢሲ አስነብቦናል። እንግዲህ በሴቶች ላይ የሚደረጉ የመብት ጥሰቶች ላይም በኢትዮጵያ ተሰራ የነበረች አንዲት ዱንያ መኮንን የተባለች የህግ ባለሙያ እሷን በምንጭነት በመጥቀስ ነው ዘገባውን ያሰፈረው። የኢትዮጵያ የህግ ባለሙያ ሴቶች ማህበር ውስጥ በነጻ የህግ ምክር አገልግሎትም ትሰጥ ነበር። ዱንያ እንግዲህ በተባበሩት መንግስታት የሴቶች ክፍል ውስጥ በሴቶች ጥቃት ላይ አትኩራ ትሰራ በነበረበት ወቅት በደረሰችባቸው ግኝቶች ምክንያት ለስራው ይበልጥ ትኩረት እንደሚያስፈልገው ተረዳች። በተለይ የኮሮና ቫይረስ ወረርሽኝ ከመጣ አንስቶ ብዙ ጥንዶች ከቤታቸው ሳይወጡ በመቆየታቸው የተነሳ ጥቃቶቹ መባባሳቸውን ገልጻለች። ከወረርሽኙ በፊት
የነበረው የጥቃት መጠን በማህበረሰቡ ውስጥ በጣም ከፍተኛ የነበረ ሲሆን ጭራሽ ወረርሽኙን ተከትሎ ከተደነገገው አስቸኳይ ጊዜ አዋጅ በኋላ ደግሞ አብሮ ጭንቀት ይዞ በመምጣቱ ብዙ ጾታዊ ጥቃት የደረሰባቸው ሰዎች መኖራቸውን ጠቁማለች። ወደ ቀጣዩ እንለፍ። ኢትዮጵያውያን ራሳቸውን ጠቅመው ለሀገራቸው ማስተዋጽኦ እንዲያበረክቱ አምባሳደሮች ድጋፍ ሊያደርጉ ይገባል ተብሏል። ኢትዮጵያውያን ራሳቸውን ጠቅመው ለሀገራቸው አስተዋጽኦ ማበረከት እንዲችሉ አምባሳደሮች ድጋፍ ማድረግ እንዳለባቸው አቶ ገዱ አንዳርጋቸው ነው የገለጹት። ይህም የፌዴራል የውጭ ጉዳይ ሚኒስትር ክቡር አቶ ገዱ አንዳርጋቸው በስልጠናው ማስጠንቀቂያ ላይም ይህም የፌዴራል የውጭ ጉዳይ ሚኒስትር ክቡር አቶ ገዱ አንዳርጋቸው በስልጠናው ማጠናቀቂያ ላይ ተገኝተው የመዝጊያ ንግግር አድርገዋል። አምባሳደሮቹ በተለያዩ ሀገራት የኢትዮጵያ ብሔራዊ ጥቅም ለማስጠበቅ የተወከሉ እንደመሆናቸው የተጣለባቸው ታላቅ ኃላፊነትን የሚመጥን ተጨባጭ እንቅስቃሴ ማከናወን እንዳለባቸውም ክቡር አቶ ገዱ አንዳርጋቸውም አሳስበዋል ማለት ነው። መልካም እንግዲህ የቢላል መረጃ ታዳሚያን የዕለቱ የቀትር መረጃችን የተከታተላችሁትን ይመስል ነበረ። እንግዲህ ከመሰነባበታችን በፊት እንደተለመደው ዕለታዊ ጥያቄያችንን እናስከትላለን። ጥያቄው የዛሬው ማለት ነው፣ ኢትዮጵያውያን ሙስሊሞች ሃይማኖታዊ መብትና ነጻነቶቻቸው እንዲከበርላቸው ለመጀመሪያ ጊዜ ሰልፍ የወጡት መቼ ነው የሚል ይሆናል ጥያቄው። መሐመድ እስቲ ድገመው። ኢትዮጵያውያን ሙስሊሞች ሃይማኖታዊ መብትና ነጻነታቸው እንዲከበርላቸው ለመጀመሪያ ጊዜ ሰላማዊ ሰልፍ የወጡበት ጊዜ መቼ ነው? ዓመተ ምህረቱ ማለት ነው። አዎ እንግዲህ ይህንን በትክክል የመለሱ አድማጭ ተመልካቾች ዩቲዩብ ቻናላቸውን ላይክና ሰብስክራይብ እናደርጋለን። እናንተም የቢላል መረጃን ዩቲዩብ ቻናል ላይክ፣ ሰብስክራይብ እና ሼር ማድረግ አትዘንጉ። ለዛሬ የነበረን ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።